ህክምናውን ታገኘን በኋላ መድኃኒት ላናገኝ እንችላለን። መንገዱ በጣም ጉድጓድ ነው። ሰው መሻገርም አይችልም ነበር። ይሄ ኮሚቴ የተቋቋመው አላማው ዋናው ማብራሪያ ተጠያቂነት ህብረተሰቡ መናገር የማይችል ችግራቸው ምንም መግለጽ የማይችልን አፍ ጉባኤ አፍ ይዞ የሚመለከተው አካል የሚያቀርብ አካል የምክር ቤቱ የኔ የህዝብ ኃላፊነት ነው። ማህበራዊ ተጠያቂነት የዚህ ሄልፕ የሚያደርግ ነው። ራሱ ይህንን የሚደግፍ ስለሆነ በጣም እኔ ተመችቶኝ እየሰራሁ ነው። ተቋሙን ለቅቄ በምወጣ ሰዓት ለተከበሩ አቶ ማርቆስ ማቴ በመጀመሪያ የተቋሙን ቁልፍ ከመስጠት በፊት ይህን ስራ ነው ያስረከብኩት። በደቡብ ኢትዮጵያ ክልል የሳውላ ወረዳ ምክር ቤት የማህበረሰብን ፍላጎት በመመልከት አስፈላጊውን በጀት በመመደብ እንዲሁም አፈጻጸምን በመከታተል ጉልህ ድርሻ በመወጣት ምሳሌ ለመሆን ይበቃ። እንግዲህ ሶሻል አካውንታቢሊቲ ኮሚቴው መጀመሪያ ላይ ስመጣ እኔ ነው ያገኘኝ። ያው ኮሚቴውን ተቀብየው አለውኝ። ተቀብየው ያው ከከተማው ከንቲባ ጋርም የጋራ አድርገን ኮሚቴው በከተማው ምክር ቤት መቋቋም እንዳለበት ወደ ራሴ ወስጃለሁ። የኮሚቴው አላማና ምክር ቤቱ አላማ አንድ ነበር። የኮሚቴው አላማ የህዝብ ተጠቃሚነት ላይ ነው። መንግስት ያቀደውን እቅድ በአግባብ ይፈጽማል አይፈጽምም ወይስ ህዝቡ ማግኘት ያለበትን ነገር ከየትኛው ተቋም ነው ያላገኘው የሚለውን አላማ ነው ይዘው የመጣው። ማርታ አበራ ምትባል አፈጉባኤ ነበረች። እሷ አስጀመረች። ቀጥሎ ደግሞ የምክር ቤት ሰብሳቢ የነበረ ማርቆስ ማቴ የሚባል ነበረ። ለሱ አስረከበች ስትወጣ ማለት ነው። አሁን ማርቆስ ማቴም ከቅርብ ጊዜ በሹመት ወደ ሌላ ቦታ ሲሄድ እንደገና ደግሞ ዘሪሁን ትሩንጎ የሚባል አፈጉባኤ አሁን አለ። ለሱ አስረከበ ቶታሊ። ስለዚህ እየተረካከብን የመተናል። ሶሻል አካውንታብሊቲም ሳይቆራረጥ ስራው እየተሰራ እስከ ዛሬ የመጣበት ሁኔታ ነው ያለ። ሲአርሲ ጥናት ተደርጓል ቤት ለቤት። እንግዲህ እኛ ጋር የተለዩት በዛ ወቅት የተለዩት አንደኛ የውሃ መቆራረጥ ነበረ እና የውሃ እጥረትን ጭምር የነበረበት ነው። ቀጥሎ የተለየው መድኃኒት ነበር። መድኃኒት እጥረት አለ በጤና ጣቢያም በሆስፒታልም። በሶስተኛ ደግሞ መንገድ ችግር ነበር። አንድ ሜን መንገድ ብቻ ነው ያለው ከተማው ላይ። ያ ጩኸት ነበር። ሰዎች ከቀበሌ ወደ ቀበሌ የሚሻገሩት ወደ ሜን መንገዱ ወደ ዋናው መጥቶ ነው። ይህ ዋና ችግር ነበር። ፌስ ለፌስ ውይይትም ተደርጓል። ያ ማለት አገልግሎት ሰጪዎችና ከህብረተሰቡ ተወጣጣ ቡድን ተወያይቶ አክሽን ፕላን ሁሉ አውጥተዋል። ጆይንት አክሽን ፕላን አውጥተዋል። አክሽን ፕላን ላይም ተፈራርመው ነው ወደ ስራ የተገባው። የኢትዮጵያ ማህበራዊ ተጠያቂነት ፕሮግራም አላማን በትክክል የተረዱት የምክር ቤቱ አባላት የዜጎች አንገብጋቢ ጉዳዮች ላይ በሚደረጉ ውይይቶች በመሳተፍ ዜጎች ጉዳዮቻቸው እንዲደመጡና በአገልግሎት ሰጪዎች አጥጋቢ ምላሽ እንዲያገኙ መከታተል የተግባራቸው አካል ማድረግ ችለዋል። የምክር ቤት አመራር በወቅቱ አምስት አመራር አለ። ሁለት አፈጉባኤዎች፣ ሶስት ቋሚ ኮሚቴ ዘርፍ ኃላፊዎች አሉ። የህግ ፍትህ መልካም አስተዳደር ዘርፍ ቋሚ ኮሚቴ ሰብሳቢ አለ። የማህበራዊ ጤናን ትምህርትን ይዞ የሚመራው የዛ ሰብሳቢ አለ። የኢኮኖሚ ዘርፍ ሰብሳቢ አለ። እነዚህ ሶስቱ ተከፋፍሎ ከራሱ ጋር ከሳካባል ጋር ወርዶ ሴክተሮች ላይ የሴክተሩን ማኔጅመንቱን ሰብስቦ መገምገም ጀመረ። ለውሃ የመደበባችሁ በጀት ምን ይመስላል ብለን ከአስተዳደር ጋር ከፋይናንስ ጋር ውይይት ገጥመናል። ስለዚህ ባለው መንግስታዊ ኃላፊነት ነው እነሱን ጠርተን በጀት እንዲመድቡ እየተደረገው። ኃላፊዎች ደግሞ በተለያየ ጊዜ ያለመታዘዝ ነበር። ምክር ቤት ሲገልጽም ያለመታዘዝ ነበር። የውሃ ኃላፊ የነበረ ተነስቷል። ምክር ቤቱ ለካንቲፋው ገልጾ በካንቲፋው አጠቃላይ ግምገማ ተደርጎ ከቦታ ተነስቶ ሌላ ገብቶ ደግሞ አሁን ችግሩ የተፈታበት ሁኔታ ሆና ህዝብ የተጨነቀ ቲቪ ቢዲ ውሃ አልነበረንም። ቆሻሻ ውሃ፣ የወንዝ ውሃ ነበር እየቀዳን የምንጠቀመው። የሽንት ውሃና ከላይ ሰው ገላይ የሚታጠብበት ስንቀዳ ኖረናል። ህዝቡ ጮኸ እና ከዛ ምክር ቤት ሄዶ ነግሮ ነው ይሄ መፍትሄ የተገኘው። ይሄ የማህበረሰብ ተጠያቂነት ኮሚቴው ወደ መንግስት ሄዶ እንደ ጮኸ ነው የምንረዳው። ምክንያቱም እኛ ጮኸን ማህበረሰብ ተጠያቂነት ኮሚቴውም ጮሆ ከጮኸቱ የተነሳ የውሃ ልማትም ሌላውም ሊሰራ ችሏል። ማህበራዊ ኮሚቴው እኛ ጋር ከመጣ በኋላ ህዝቡ የውሃ ችግር የውሃ እጥረት አለ ብለው የሚያነሰባቸው አካባቢዎች እነኚህ ናቸው ተብሎ ለእኛ ተለይቶ በተሰጡ አካባቢዎች በበጀት አመቱ አራት ቦኖዎችን
ግንባታ ፈጽመን 24 ሰዓት ሙሉ ባያገኘም እንኳን የተወሰነውን ፐርሰንት በየሁለት ቀን ኢንተርቫል በፕሮግራም ህዝቡ ውሃ እንዲያገኝ ስራ ሰርተናል። ማህበራዊ ተጠያቂነት ከመከር ቤቱ ጋር ተያይዞ በተነሱ ጉዳዮች ላይ የመዳኒት እጥረቱ መነሻ ምክንያቱ ምንድነው የሚለው ነገር ለኛ ጥያቄ ማቀርቧል። እኛም ደግሞ ያለው ነገር ነባራዊነታውን በሰፊው ገልጸን ነበር። ስለዚህ ተጠቃሚው ማህበረሰብ ነበር፣ የመከር ቤት አባላት ነበሩ። የመንግስት አመራሮቹም ባሉበት ቦታ ላይ የጋራ መግባባት ላይ ደርሰን የመዳኒት እጥረቱ መነሻ ዋናው በጀት እጥረት ነው የሚለው ነገር በሰፊው አንስተን ነበር። እዛ ቦታ ላይ በጋራ በተግባባነው ልክ የከተማ መንግስትም ጆሮ ሰጥቷል። ማህበራዊ ተጠያቂ ከመጣ በኋላ መዳኒት እጥረቶች ነበሩ፣ እነሱ ጠየቁ። እኛም ደግሞ መንግስት አካላትን ገብተን ጠየቅ 500 ሺህ ብር በዛ የተነሳ ነው የተጨመረላቸው ማለት ነው። ህክምናውን ታገኘን በኋላ መዳኒት ላናገኝ እንችላለን። መዳኒቱን ግን ወደ ውጪ የምንታዘዘውን አሁን በቅርብ እዚሁ በግቢ ውስጥ እናገኛለን እና በጥሩ ሁኔታ ያው ገዝተን እንጠቀማለን። እንግዲህ የኢትዮጵያ ሶሻል አካውንታቢሊቲ ፕሮግራም እና የሳውላ ከተማ ህዝብ ምክር ቤት በጋራ በመሆን የመሰረታዊ ችግር እንደሆነ ለይተን የቆየነው ጉዳይ ስለሆነ ለቦርድ አቅርበን በዛ ሂደት ነው ሊገነባ ይቻለው። አይነ ስውር ነኝ። ከፊል ለፊቴ የሆነ የተበለሻሸ መንገድ ሊኖር ይችላል። ያንን መንገድ ደግሞ ከተጠቀምኩ ቢያንስ ከአንድ ምጃ በኋላ ወይም ከተወሰነች እንቅስቃሴ በኋላ አደጋ ሊገጥመኝ ይችላል፣ ሊደርስብኝ ይችላል። እንደ መንገድ አግባብ ያለው መንገድ ሊሰራ ሊወጣ ተገቢ ስለሆነ እንደ መንገድ የተሰሩ ነገሮች አሉ። ሳውላ ከተማ ላይ የመንገድ ችግር በጣም ከፍተኛ ነበር። ሶሻል አካውንታቢሊቲ ተቋም ጋር ምክር ቤቱም እኛን ይደግፋል። ኢታች ወርዶ ህዝብ ጋር እነሱ ቀጥታ ግንኙነት ያደርጋሉ። ከህዝብ ጋር ቀጥታ ግንኙነት ካደረጉ በኋላ አሳይመንቶቹን ይወስዱና ለኛ ያመጣሉ። 06 ቀበሌ ነዋሪ ነኝ። ያው ከዚህ በፊት እዚህ መንገድ በጣም አስቸጋሪ ነበር። መንገዱ በጣም ከዚህ በታች ነበር። እግር መንገድ በጣም ጉድጓድ ነው፣ ሰው መሻገርም አይችልም ነበር። አሁን ይሄ መንገድ መሰራት ከተጀመረ በኋላ በጣም ለውጥ አይተነዋል። ሰው ሁሉ በቃ የኛ እናቶች ህፃናት ሁሉ ትምህርት ቤት መመላለሱ ሁሉ በጣም ተደስቶ እየተመላለሱ ነው። ሶስቱ ቀጠናዎች እርስ በርስ አይገናኙ ነበር። እሱን የማገናኘ ስራ እንድንሰራ ተቋሙ ግፍት አደረገ። በየጊዜው ይጠይቃሉ፣ ህዝብ ጋር ይወርዳሉ፣ ያወያያሉ። መንግስት ለምን አይፈታም ብሎ እኛ ጋር ይዞ ይመጣሉ። እኛም ደግሞ እንደ መንግስት ወስተን በጀት በጅተን ስራው እንደሚታዩት እስከዚህ እንዲደርስ ተደርጓል። ወደ 11 ኪሎ ሜትር አካባቢ የሚደርስ መንገድ ነው ተሰራው። በወረዳው ከፍተኛ የስልጣን እርከን ባለቤት የሆነው የሳውላ ወረዳ ምክር ቤት ማህበራዊ ተጠያቂነት ዘለቄታዊነትና ተቋማዊነት በማረጋገጥ የፖለቲካ ተጠያቂነቱን እየተወጣ ይገኛል። የሳውላ ካውንስል ሚና የነበረው ያው በጣም ከፍተኛ ነበረ። ስራውን ኦን አድርጎ ቀጣይ ለምናቋቁማቸው የሳክ ሜምበርስ ኃላፊነት መስጠትና በደንብ ሪስፖንሲቢሊቲን ሼር የማድረግ ሚና በደንብ ተጫውቷል ማለት ነው። ስለ ማህበራዊ ተጠያቂነት እኛ እንደ ሳውላ ከተማ ይህንን በጣም የተረዳንበትና እየሰራን የቆየንበት ስለሆነ ቀጣይ ላይ እንደኛ ሌሎች ወረዳዎች ላይም እንደዚህ አይነት ስራዎች ቢጀመሩና ህዝቡ ቢያይ በስፋት ቢቀጥል ደስ የሚል ነው ለማለት ፈልጋለሁ። ለሌሎች ምክር ቤቶች መቀጠል ያለባቸው በተናጠል ሳይሆን ከሶሻል አካውንታቢሊቲ እና እነሱ ጋር የተመሰረተ ከሆነ ከነሱ ጋር አንድ ላይ ሆነው የምክር ቤቱን ተግባር ነው የሚፈጽሙት። አገልግሎት ነው የሚያሻሽሉት፣ አገልግሎት ነው የሚያበለጽጉት። ስለዚህ ተቀናጅቶ እንዲሰሩ ነው የሚመክረው።